ጳጉሜን በመደመር በሚል መሪ ቃል የበጎ ፍቃድ ቀን በአዲስ አበባ ከተማ ደረጃ እየተከበረ ነው። ከማለዳው አንስቶ በሁሉም ክፍለ ከተሞች አካባቢን ማጽዳት፣ ችግኝ ተከላና የተማሪዎች መማሪያ ክፍሎችን ለአዲሱ የትምህርት ዘመን ዝግጅት የማድረግ ስራ እየተከናወነ ይገኛል። የአዲስ አበባ ከተማ ከንቲባ አዳነች አበቤና ሌሎች ከፍተኛ የስራ ኃላፊዎችም ጥቁር አንበሳ ትምህርት ቤት ተገኝተው የበጎ ፍቃድ ቀንን አካባቢን በማጽዳት አስጀምረዋል። ዛሬ አመቱ ሙሉ በበጎነት ስናከብረው የቆየነውን ተግባር የምናጠናቀቅበት እለት ነው ያሉት ከንቲባዋ፣ አሸባሪው ህወሓት የከፈተብንን ጦርነት እየመከተል አለው ሰራዊቱና ጥምር ጦሩ ምስጋና የምናቀርብበት እለትም ነው ብለዋል። በአመቱ ከተማ አስተዳደሩ በበርካታ ቢሊዮን ብሮች ወጪ የመኖሪያ ቤት ግንባታ፣ ዳቦ ማምረቻ ፋብሪካዎች፣ የምገባ ማዕከላትን ጨምሮ በርካታ ሰው ተኮር ስራዎች ተሰርቷል። ከንቲባዋ በዛሬው እለትም በቂርቆስ ክፍለ ከተማ ወረዳ 3 በሄንከን ኢትዮጵያ የተገነቡ መኖሪያ ቤቶችን ለአቅመ ደካሞች ቁልፍ አስረክቧል። በ2014 ዓ.ም በአጠቃላይ 8000 መኖሪያ ቤቶች ተገንብተው ለአቅመ ደካሞች መሰጠቱን ከንቲባዋ አስታውቋል። እስካሁን ባለው በአመት 3000 ቤት እየተገነባ ለአቅመ ደካሞች ይሰጥ የነበረ ሲሆን 8000 መድረሱ የበጎ ፈቃደኞችን የነቃ ተሳትፎ ያመላክታል ብለዋል ከንቲባ አዳነች አበቤ። ከተማ አስተዳደሩ በዘላቂነት የአቅመ ደካሞችን እንባ ማበስ የሚያስችሉ ተከታታይ ስራዎችን ከበጎ ፈቃደኞች ጋር እንደሚሰራ አስታውቋል። የበለጠ እያሰፋን እንድንሰራ የእስካሁኑ የአቅመ ደካማ ወገኖች ቤት ግንባታ ምሳሌ ሆኖ ሆኖናል ያሉት ከንቲባ፣ የምናርፈው በሁሉም ረገድ ሁለንተናዊ ብልጽግናችንን ስናረጋግጥ ብቻ ነው ሲሉ አጽንኦት ሰጥተው ተናግሯል። ከንቲባዋ በልደታ ክፍለ ከተማ በሁለት ወራት ውስጥ የተገነቡ 3 ባለ 11 ወለል ዘመናዊ ህንፃዎችን መርቋል። ህንፃዎቹ 150 ቤቶችን የያዙ ሲሆን ለ165 አባወራዎችን በዛሬው ዕለት ቁልፍ ተሰጥቷቸዋል። መረጃውን ያደረሰን መራኦል ከድር ነው።